ኡሜ አቤት የሚገርመው አንድ ሰው በጧት ሲነሳ ወላጆችን ተሳደበ ከዛም ረገማቸው ከዛም ደግሞ ደበደባቸው በኃይለኛ ደበደባቸው ከዛ በኋላ ደግሞ ያፈሩትን ገንዘብ ይዞባቸው ወጣ ይዞባቸው ወጥቶ ደግሞ በዛ ገንዘብ ሴተኛ ዳሪዎችን ገዛበት ሴተኛ ዳሪዎችን ገዝቶበት ደግሞ ያ አልበቃው ብሎ ጓደኛው ጋር ወንድ ጓደኛው ጋር ተቀጣጥሮ ግብረ ሰዶም ወይም የሉጥ ህዝቦች የሰሩትን ጸያፍ ስራ ተገበረ ጓደኛው ጋር ማለት ነው ይሄ ሁሉ አልበቃው ብሎ ደግሞ ማታ ሲመሻሽ ኸምር ጠላ ጠጣበት እንዲሁም በጣም ብዙ ዝሙቶችን ፈጸመበት ዘፈና ዘፈኖችን ምናምን ውስጥ በቃ ብዙ ማላያኔዎችን ፈጸመ ከዛም በላይ አላህ Subhanahu Wa Ta'ala ያዘዛቸውን ዋና መሰረታዊ የሚባሉ ስራዎችን ተዋቸው ምን ታስባለህ በዚህ ዙሪያ ላይ ሱብሃንአላህ በአንድ ቀን ውስጥ ነው እንግዲህ ይሄ ሰው በአንድ ቀን ውስጥ ይሄን ሁሉ ወንጀል ወንጅሎ ይሄን ሁሉ መጽፎ ጸያፍ የሆኑ ነገሮችን አድርጎ ነው በአንድ ቀን ውስጥ ያደረው ማለት ነው ይሄ ሰው በዚህ ሰዓት ታዲያ ተውበት ካላደረገ በምን አይነት መልኩ ነው አላህ Subhanahu Wa Ta'ala ጋር ሊገናኝ የሚችለው በጣም ከባድ ነው والله ይሄ ቃላት ያጥረኛል ብቻ ምን ልለው እንደምችል አላውቅም ምን ትላለህ አንተ ታዲያ በዚህ ሐሳብ ተመልካቾችን በጣም እየደነገጡ እንደሆነ ይስማኛል ይህ ሰው ምን ያክል ጨካኝ እንደሆነ ምን ያክል በዳይ እንደሆነ አላህ Subhanahu Wa Ta'ala ተውበት እስካልጠየቀ ድረስና እስካልተጸጸተ ድረስ እንዲሁም አውፉታ እስካልጠየቀ ቤተሰብ ወላጆቹን አላህ ዘንድ የሚታረቅበት መንገድ እንደሌለ ነው አሁን እየተሰማቸው ያለው እንዲሁም ጀነትን እንዴት ብሎ እንደሚገባ ራሱ በጣም አስጨናቂ እንደሆነ ነው እየተናገራሉ ግን ከዚህ በላይ የሆነ ወንጀል ዛሬ በሙስሊሙ ማህበረሰብ ዘንድ ተስፋፍቶ ያለ ወንጀል እንዳለ ስናውቅስ ምን ልንል እንችላለን እኔ ይሄን ሁሉ የተናገርኩት ሰዎች ምን ያክል ግምት መስጠት እንዳለባቸው እንዲያውቁ ስለፈለኩ ነው ቀጣዩ ንግግራችንን ማለት ነው ቀጣዩ ንግግራችንን ቀጣይ የሚመጣው ክርስቲያኖች የሚያከብሩት ገና የሚባለው ወይም ክርስማስ የሚባለው ገና በዓል አለ አይደለ? ይሄ በዓል ታዲያ ምንን አስመልክቶ ነው? መነሻው መሰረቱ ምንድነው? አላህ Subhanahu Wa Ta'ala ልጅ ወለደ በሚል ነው። ለዚህ ነው ኢብኑል ቀይም አልጀውዚ በኪታባቸው ውስጥ ሲጽፉት አላህ Subhanahu Wa Ta'ala ልጅ ወለደ የሚሉ ሰዎችን እንኳን አደረሳችሁ ወይም እንኳን ደስ አላችሁ ከማለት የበለጠ ወንጀል የለም በዚህ ምድር ላይ ከባኢር የሚባል ትላልቅ የተባሉ ወንጀሎችን ከሚፈጽም ሰው በላይ ይህ ወንጀል ነው በማለት ኢብኑል ቀይም ይናገራሉ። አስበዋል ቅድም ስለ ግለሰቡ ተናግሬ ውስጥህን የተሰማ ስሜት ኖረ። ተመልካቾችም እንደዛው ማለት አስብ ወላጆቹን ደብድቧል እንዲሁም ገንዘባቸውን ወስዷል ሰድቧቸዋል ረግሟቸዋል እንዲሁም ወጥቶ አዎ ግብረ ሰዶም ከዛም ውጪ አላህ ያዘዛቸውን መልካም ስራዎችንም አልተገበረም ይህን ሁሉ ነገር አድርጎ አልበቃው ያለ ከባድ ወንጀለኛ ነው። ነገር ግን ከሱ በላይ ወንጀለኛ ይላሉ ኢብኑል ቀይም ከሱ በላይ ወንጀለኛ አሁን ቀጥሎ የሚመጣው ክርስማስ ገና በኢትዮጵያ ገና የሚባለው አላህ ልጅ ወለደ ያሉ ሰዎችን እንኳን ደስ ያላችሁ ወይም እንኳን አደረሳችሁ የሚሉ ሙስሊሞች ወንጀላቸው ከዛ ሰው የበለጠ ነው በማለት ነው ኢብኑል ቀይም የተናገሩት ማለት ነው ሱብሃንአላህ ይሄ ከባድ የሆነ ወንጀል ነው ማለት ዘላለጽ والله በጣም ከባድ ከባድ ነው እስኪ በዚህ ዙሪያ ላይ አንተ የሚሰማህን የራስህን والله ይሄን ሊናገሩ የቻሉበት መንገድ ብዬ ማስበው ከኢብኑል ቀይም ሐሳብ ራሱ በሚገርም ሁኔታና አሳማኝ በሆነ መንገድ የረሱል አለይሂ ሰላቱ ወሰለም ሐዲስ ተንትነውታል ብዬ እገምታለሁ የትኛው ብትለኝ ምን ተሸበሀ ቢቀውሚ فهو منهم ያሉት በሰው በማንኛውም ሰው የተመሳሰለ ሰው በተለይ ከእምነት ሌላ የሆነ ማለት ራሱ ነው ያለ ምንም ጥርጥር ከነሱ ነው በቃ እነሱ ይመደባል ያለውን በሚገርም አገላለጽ ነው የገለጹት ኢብኑል ቀይም ሱብሃንአላህ እና በጣም እኔ እንጃ ከዚህ በላይ አገላለጽ ይኖራል ብዬም አልገምትም እስኪ አንተ ወላጆችን ከመሳደብና ወላጆችን ከመራገም ወይም ደግሞ ወላጆችን ከመደብደብ በላይ አላህ Subhanahu Wa Ta'ala መሳደብ አይከብድም በጣም ከባድ የዓለማት ፈጣሪ የሆነ አምላክ ሰማይና ምድርን የሚቆጣጠር የሆነ አንተን የፈጠረ የሆነ አምላክ አላህ Subhanahu Wa Ta'ala እንዲሁም ጀነትንም እሳትንም በሱ ፍላጎት የሚሞላቸው የሆነ አምላክ አንተን የት ማስገባት እንዳለበት ራሱ መምረጥ የሚችል መራጭ እንኳን ያልተሰጠው የሆነ አምላክ እሱን መሳደብ ምን ያክል ከባድ እንደሆነ ለዚህ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አልቁድሲ የተናገሩት ንግግር አለ አላህ Subhanahu Wa Ta'ala እንዲህ አለ ይላሉ ሸተመኒ አብዲ ባሪያዬ እኮ ሰደበኝ ይላል ምንድነው ሸትሙ ስድቡ ምንድነው በኔ ላይ ውሸት ቅጥፈት መቅጠፉ ነው ቅጥፈቱ ደግሞ ምንድነው አላህ ልጅ አለው ብሎ መናገሩ ነው ሱብሃንአላህ አላህ ልጅ አለው ብሎ መናገሩ ስድብ ነው ይላል አላህ Subhanahu Wa Ta'ala ሰደበኝ እኔን ሰደበኝ አላህ እኔ ልጅ እንዳለኝ ሲናገር እኔን ሰደበኝ እኔ አልወልድም አልወለድም
አልተወለድኩም አልወለድኩም በግልጽ የተናገረበት ሐዲስ አለ سبحان الله الله سبحانه وتعالى قل هو الله احد الله الصمد لم يلد ولم يولد አልወለደም አልተወለደም አይወልድምም አይወለድም ከዚህ በኋላ ሚስትም ሊኖረው አይችልም سبحان الله ولم يكن له صاحبة ولا ولد إلى القرآن لك لسكو منم أجرم يبال مستي اللوم لجم يلوم كمستي ولا دوم على سبب يلوم الله كذه اللو يسأدى هنا أملاكنه تاريا إن يا بزينة ملكو سنجد الدين أتشن إن نزك هذه أنوش جين إجاله على تمندنه بثك أراني لج ولدة يولد بثك أندمو يكبر ደስታችንን ተካፈሉልን ተቋደሱልን ሲሉ እንኳን አደረሳችሁ እንኳን ደስ ያላችሁ ባሁን ሰዓትም የሚሉ ሙስሊም ተብዮች እንዳሉ ግልጽ ነው ስለዚህ የኢማን ሁኔታቸው አጣራጣሪ ስለሆነ ይሄ መልእክት በጣም ወሳኝ እንደሆነ ልናውቅ ይገባናል ነው ይከላው ይሄ ነገር እንደ ተጨማሪ ሐሳብ ሰያ ለነገርን ፈልገው አብዛኞቻችን ሙስሊሞች ልናቆም ይገባ ነገር አለ እንኳን አደረሳችሁ ስላልናቸው እነሱ የሚያገኙት ጥቅም የለም ባንላቸውም ደግሞ በፍጹም አይቀየሙም ለምን ብትለኝ ማለት አንድ ጓደኛዬ ነው ክርስቲያን ነው ልበልህና እናንተ ካይለኝ ለምን ለኔ እምነት እንደማይፈቅድልኝ ያ ስለማያውቅ ስለዚህ እንዳልወለደም ስለማላምን እኔ ፈጣሪ እንኳን ደስ ያለ ባልለው አይቀየምም ይሄንን ልናምን ይገባል ሁላችንም በዚህ አጋጣሚ ሁላችንም እንደ ሐሳብ እንደ ሙስሊሞች ለመከራችን ፈልገውና ሁላችንም ምክር ይሆናል ብዬ ማስበው ነገር አለ አንስ ኢብኑ ማሊክ ሰለላሁ ዐለይሂ ወሰለምና ረሱል ዐለይሂ ሰላቱ ወሰለም እንዲህ አሉ ይለናል የቲ ዘማኑን አለ الناس በሰዎች ላይ የሆነ ዘመን ይመጣል ከባድ የሆነ ዘመን በዛ ዘመን ውስጥ በጣም ጠንካራ መሆን ከባድ ነው በዛ ዘመን ውስጥ ዲንን መያዝ አደጋ ነው ልክ አንድን ፍምን ይዞ እንደመቆም እንደመጨበጥ በጣም ከባድ የሆነ ዘመን ይመጣል ብለዋል ስለዚህ ይሄን በማስተዋወስ ሁላችንም ምንም ከባድ ቢሆን መጠንከር አለብን የሚለውን ላሳስብ እፈልጋለሁ ባጭሩ አንስ ኢብኑ ማሊክ የተናገረበት ረሱላህ ሰለም የተናገሩበት ንግግር ዘመኑ ይሄ ነው ብዬ ገምታለሁ እኔ በራሴ በኩል ምክንያቱም በአሁን ሰዓት በሼ ምክንያት እስልምናችንን እየተውን ያለንበት ሁኔታ ነው እኛ እንኳን አደረሳችሁ ባንላችሁ ይቀየማሉ በማለት ብቻ የተነሳ እምነታችንን እያንሸራሸርንበት ያለ ስለዚህ ይሄ የሚሸረሸር የሆነ እምነት ደግሞ ጀነት ውስጥ ያስገባና ሊያስወጣ የሚችል የሆነ እምነት ስለሆነ በዋናነት ሼም ሊዘን የሚገባው ሐያ ሊዘን የሚገባው አላህ Subhanahu Wa Ta'ala ሐራም ባደረገው ነገር ላይ እኛ ሐራም ስናደርግ አላህ ሐላል ያደረገውን ሐላል ስናደርግ ነው ሼም ሊዘን የሚገባው ማለት ነው ሐያ ማለት ይሄ ነው ዋናው መሰረቱ ይሄ ነው የኛ ሐያ ደግሞ ተቃራኒ ነው አላህን በማስቀባት የሰው ልጅ ማስደሰት የሚቀናን ይሁን ሰዎች ሆነናል ለምሳሌ ብንወስድ እንኳን አንድ ሰው ጠላ እየጠጣ ማለት ነው እኔ ደግሞ በጎኑ ወተት እየጠጣው ባለሁበት ሰዓት ላይ አፍያ ያድግልህ የምትጠጣው ነገር ይለኛል እኔ ደግሞ እሱን ስላለኝ ብቻ እኮ ነው ስላለኝ ብቻ እሱ ጠላ እየጠጣ ነው አፍያ ያድግልህ ብዬ መናገር አለብኝ መጀመሪያውን መርዝ እየጠጣ ነው ጠላ እየጠጣ ነው እንግዲህ አስካሪ መጠጥ እየጠጣ ነው ረሱላህ ሰለም ጠላ የሚጠጣ ሰው ብዙ ወንጀሎችን ይወነጅላል ብለው የተናገሩበት ነው እንግዲህ አንተ ጠላ ከተጣህ በኋላ ከሰከርክ በኋላ እንዴት ነው አፍያ ያድርግልህ መጠጣው ይባላል ሱብሃንአላህ ስለዚህ አላህ ሐራም ያደረገውን ነገር በጠቅላላ ሐራም ስናደርግ አላህም ይወደናል መላእክቶችም ይወዱናል ሰዎችም ይወዱናል አላህ መላእክቶችንም ሰዎችንም እንዲወዱ ያደርገናልና እየጨለመ ይመስለኛል ውድ ተከታታዮቻችን በጣም ለተጠነቀቁበት የሚገባ ርዕስ ነው ያነሳነው በተጨማሪም እንኳን አደረሳችሁ ብቻም ሳይሆን እነሱ በሰዓቱ የሚሰሩትን ሊመገቡ የሚሰሯቸውን ለበዓል ብለው የሰሯቸውን ምግቦችም ሆነ መጠጦችን መቅመስም ሆነ መመገብ አይቻልም በፍጹም አይቻልም እኔ አይፈቀድልኝም ለልጄ ግን ይፈቀዳል የሚባል ነገር አይሰራም ሁላችንም ጥንቃቄ ልናደርግ ይገባል ዲናችንን ከፍ ምናደርገው እኛው ራሳችንን ለዲናችን ተገዥ ምንሆነው እኛው ራሳችንን ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ